ዋናው ዜናዎች አሁን በሀገራችን እየተፈጠረ ላለው የውጭ ጣልቃ ገብነት የውጭ አለውል የሚያስተምረንን ትልቅ መልእክት በመገንዘብ እንደ አብነት ወስደን ልንማርበት ይገባል ሲሉ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረሚካኤል ተናገሩ። ኢትዮጵያ ታላቁን የኢትዮጵያ ህዳሴ ግድብ ውሃ መሙላት መጀመር እንደሌለባት ግብጽ አስጠነቀቀች። ሰሜን ኮሪያ በአዲሱ የፈረንጆቹ ዓመት የመጀመሪያ የሆኑትን ሁለት ሚሳኤሎች በመተኮስ ሙከራ ማድረጓን የደቡብ ኮሪያ ሰራዊት አስታወቀ። ሰላም ጤና ይስጥልን ተመልካቾቻችን አቤት ርዕሰ ጉዳዮችን በማስቀደም የሰዓቱን ዜና ይዘን ቀርበናል። በመጀመሪያም እንኳን ለ124ኛው የአድዋ የድል በዓል አደረሰን። የአድዋ ድል የኢትዮጵያውያን የጽናትና የአይበገሪነት ተምሳሌት ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንቱ አያይዘውም የአድዋ ድል የሀገር ሉዓላዊነት ከሁሉም በላይ መሆኑን ማሳያ ነው ብለዋል። ሙሉ ብርሃን ግዴ 124ኛው የአድዋ ድል በዓል በአድዋ ከተማ በድምቀት ተከብሯል። በበዓሉ ተገኝተው ንግግር ያደረጉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የአድዋ ድል የኢትዮጵያውያን የጽናትና የአይበገሪነት ተምሳሌት ነው ሲሉ ገልጸዋል። ኢትዮጵያውያን በአድዋ ተራሮች የፈጸሙት ገድልና ያሳዩት አይበገሪነት ይህን የቅኝ ግዛት ትርክት የተገዳደሩና ወደ ኋላ ሊመለስ የማይችል የነጻነት ጮራ እንዲፈነጥቅ ያደረጉ ናቸው። ለካ ቅኝ ገዢዎችን ድል መንሳት ይቻላል የሚል ስሜት እንዲፈጠር ከማድረግ ጀምሮ የጸረ ቅኝ አገዛዝና ጸረ ዘረኝነት ንቅናቄዎች በየቦታው እንዲቀጣጠሉ አድርጓል። ኢትዮጵያንና ህዝቦቿን ደግሞ የጽናት የታላቅነት እንዲሁም ያይበገሪነት ምሳሌ ለመሆን አብቅቷቸዋል። ፕሬዝዳንቱ አክለው የአድዋ ድል ኢትዮጵያውያን የሀገር ሉዓላዊነትና ክብር ለድርድር የሚቀርብ ጉዳይ አለመሆኑን ያሳዩበት ድል እንደሆነም ተናግረዋል። የኢትዮጵያን ክብርና ጥቅም ከማንኛውም የውስጥ ችግር በላይ አድርጎ ማየት የኢትዮጵያውያን መሰረታዊ እምነት መሆኑ የተረጋገጠበት ስለነበረ ነው። መደማመጥና መቻቻል ትንሹ ላይ ሳይሆን ትልቁ ቁም ነገር ላይ ማተኮር እውነተኛ የሀገር ፍቅር ስሜት ሀገር ከግለሰብ ከየትኛውም አይነት ቡድኖችና ስብስቦች ወገኖች ፍላጎትና ጥቅም በላይ መሆኗን በማስመስከራቸው ነው። ያ ታላቅ ገድል የተፈጸመው የኢትዮጵያን የጋራ ፍላጎቶችና እሴቶች ለየትኛውም አይነት ፈታኝ ሁኔታ ሸብረክ የማይል የአንድነት ድር በመታሰሩም ጭምር ነው። ድሉ ኢትዮጵያውያን መተባበር ከቻለን ሊያጋጥሙን የሚችሉ ማናቸውም ፈተናዎች ማሸነፍ እንደሚቻል ማሳያ ነው ሲሉ ነው ፕሬዝዳንት ሳህለወርቅ ዘውዴ የተናገሩት። ኢትዮጵያውያን በተባበርን በተደማመጥን መጠን የማንወጣው አረንቋ እንደሌለ አድዋ ሕያው ምስክራችን ነው። በዚያኑ ያህልም ምንም አይነት ልዩነት ቢኖረንም ኢትዮጵያ የቆመችባቸውን መሰረታዊ ምሰሶዎች የሚያናጋ ብሎም ህልውናዋን ሉዓላዊነቷን መብቷን የሚፈታተን አደጋ ሲመጣ የመደራደር ታሪክ እንደሌለን ለዓለም ያወጅንበት አንጸባራቂ ድላችን ነው። ፕሬዝዳንቱ አክሎም ትግራይ ተዝቆ የማያልቅ የታሪክ ባለቤት ናት ሲሉም አወድሰዋታል። ይህች የሀገራችን ሰሜናዊ ክፍል ከመሬት በላይ ከምናያቸው አስደናቂ ታሪካዊ ቅርሶች ሌላ በመድሯ ደብቃ አምቃ ያያዛቸው በርካታ ሚስጥሮችን ገና ያልተናገረች ምድር ላይ በድጋሚ በመገኘቴ የተሰማኝን ደስታ ለመግለጽ ወዳለሁ። የአድዋ የድል በዓል የበርካታ ትምህርቶች ምንጭና ሀገራዊ አህጉራዊና ዓለም አቀፋዊ ፋይዳ ያለው ታሪካዊ የማጠቃለያ ድል መሆኑን የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረሚካኤል ተናገሩ። አሁን በሀገራችን እየተፈጠረ ላለው የውጭ ጣልቃ ገብነት የውጭ አለውል የሚያስተምረን ትልቅ መልእክትን በመገንዘብ እንደ አብነት ወስደን ልንማርበት እንደሚገባን ዶክተር ደብረጽዮን ገልጸዋል። ክብርት ኃይሌ عند متوهارة تنيو يعدوا دلبال با عدوا كتما بدم كونيتا بتكبر بسنة سرعة لا يتجنّت دكتور دبرتيون جبر ميكائيل يعدوا دل يبزوت مرتوش من جهون الناس زرف بزوف فايدة لو يبجرينة مسكر بالمهونون قال سؤال بعد يتفرعن سبارك يدل تاريخ يبزوت مرتوش من جهونه أجراوي عقراوي نعلم كفاوي فايدة لو تاريخه ودلنو آياتو تشاچن ناكر ما آياتو تشاچن لاغرات شوكبر بيراو تكم هلو نانا لنا ماسكبر نا ماستبك قديتا نعلم لفنين تيالا جمهون بمجنزب كفتنيا سلطان نازجيت كالو إطاليان سراويت يماتك عليا وقيا بعدوا بمجتم تورنتون بماشن نفاتشو دكما تولم يفرج حزبوش سايلي أيو بغارا لغارا ثراما جزبوا عالما كتنسو لجمت لتنبئ ما تشلو تيت ماس مسجبن دمشلو عدوى هي مسكرنج يعدوى دل لو جيت على قبنت عندما نمبركك ما سيانو يالوت دكتور دبرتيون يعدوى دل بالاد دغو هاغراتي فت امال تبلو يما يتاسب دنك دل يتمزجببت كان مهونم تناغروال يعدوى دل لو جيت هايل تصنونو طالقا قبنت عندما نمبركك لنصانتاچنن هلو لمكفل ودو حالا يمن حزبوت مهوناچن ياسايال كادو عدل تاريخ እንደምንረዳው የወራሪ ጦር ሰራዊት መሪ የነበረው ጀነራል በኢትዮጵያውያን አርሶ አደሮች ሲማረክ የሰራዊቱ ዋና አዛዥ ጀነራል ደግሞ ከአጃቢዎችና ከተበታተኑ የጣሊያን ወታደሮች ጋር የሀፍረት ሸማ ለብሶ ወደ መጣበት የተመለሰበት የዓለምን ሕዝብ ያስደነገጠ ባላደጉ አገራት ይፈጸማል ተብሎ የማይታሰብ ድንቅ ድል በአድዋ ተመስግቧል። ከዚህ የምንወስደው ትምህርት ዘመናዊ መሳሪያ መታጠቅ አለመታጠቅ የወታደር መብዛት ማነስ መሰልጠን አለመሰልጠን የየራሳቸው አዎንታዊና አሉታዊ ጫና ቢኖራቸውም ህዝባዊ አንድነት እምነትና ጽናት ምን ጊዜም የድል ባለቤት መሆኑን ነው። በአሁን ወቅት በሀገሪቱ እየተፈጠረ ላለው የውጭ ጣልቃ ገብነት ብሔራዊ ክብራችንና ሉዓላዊነታችን ላይ የተደቀነውን ችግር ለመቅረፍ የውጫሌውልን እንደ ምሳሌ ልንማርበት ይገባልም ብለዋል። አሁን በአገራችን እየተከሰተ ያለው የውጭ ኃይሎች ጣልቃ ገብነትና በብሔራዊ ማንነታችን ብሔራዊ ክብራችንና ሉዓላዊነታችን የተደቀነውን አደጋ ለማስተካከልም የአድዋ ጦርነት መንስኤ ከሆነ ውጫሌውል ባስተማሪቱ ወስደን ልንጠቀምበት ይገባል። በቅርቡ በኢትዮጵያ ፖለቲካና በህዳሴ ግድብ ዙሪያ በተላላቅ አገሮች ብቻ ሳይሆን በአላፊ አግዳሚው እየታዩ ያሉ ጣልቃ ገብነቶች ከነመነሻ ምክንያታቸው ታውቀው ተገቢ ጥንቃቄ በመውሰድ ወቅታዊ በሳልና የማያዳግም ምላሽ መስጠት ይገባል። ሰሞኑን የህዳሴ ግድብን አስመልክቶ የቀረበው የውል ሰነድ ቆም ብለን ከውጫሌው በመማር በውሉ የሰፈሩ ሐሳቦችና ቃላቶች በሉዓላዊነታችን ላይ የመጡ ከዛም አልፈው ለሌላ ጂኦፖለቲካ ዓላማ ማስፈጸሚያ ገጸ በረከትና እጅ መንሻ ሆኖ እንዳያገለግል በከፍተኛ ጥንቃቄና ኃላፊነት መፈጸም ይገባዋል። ዶክተር ደብረጽዮን ያሁኑ ትውልድ የቀደም ታባቶቹ ተጋድሎን በማስተዋወስ ሉዓላዊነቱን ከማንም የውጭ ጣልቃ ገብነት ለመከላከል በቁርጠኝነት ሊነሳ እንደሚገባም አሳስበዋል። የአድዋ ድል ስናስብ መዘጋት የሌለበት ጉዳይ አገር ተረካቢ ወጣቱ ትውልድ የቀደም ጀግኖች አባቶቻችን ተጋድሎ በማስተዋወስ ሉዓላዊነታችንን ከማንኛውም የውጭ ጣልቃ ገብነት በመከላከል ሰላም በማስጠበቅ በጸረ ድህነትና ኋላ ቀርነት ትግሉ በደረሳሽነትና በቁርጠኝነት መንቀሳቀስ እንዳለባቸው ለማሳሰብ ወዳለሁ። የክልል መንግስታት ለአድዋ ድል በዓል የእንኳን አደረሳችሁ መልእክት አስተላለፉ። የክልል መንግስታት የአዲስ አበባ ከተማ አስተዳደርና የፌደራል ተቋማት ለአድዋ ድል መታሰቢያ በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። የኦሮሚያ ብሔራዊ ክልላዊ መንግስት ባወጣው መግለጫ የአድዋ ድል የሁሉም የኢትዮጵያ ህዝብ የጋራ ድል ነው ብሏል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህም 124ኛው የአድዋ ድል በዓልን በማስመልከት የእንኳን አደረሳችሁ መልእክት አስተላልፈዋል። አቶ ተመስገን በመልእክታቸው አድዋ ለጥቁር አፍሪካውያን የድል ቀን እንደሆነ በመግለጽ ከአድዋ ድል ማግስት በርካታ የአፍሪካ ሀገራት ከቀኝ ግዛት ነፃ የሚወጡበትን ትግል ማካሄዳቸውን አስታውሰዋል። አሁን ያለው መሪ ከአድዋ ድል መሪዎች ለትናንሽ መሰናክሎች አለመንበርከክን ቂም አለመያዝን አለመከፋፈልን በጫና አቋምን ያለመቀየርንና ላመኑበት አላማ መቆምን ሊማር እንደሚገባም ገልጸዋል። ሐሳቦችን ከግራ ከቀኝ በመቀበልና በማመዛዘን ባመኑበት አቋም መዝለቅ ከዚያም ለሌሎች የሚሆን ውጤት ማስመዝገብ እንደሚያስፈልግም መልእክት አስተላልፈዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ባስተላለፉት መልእክትም ከ124 ዓመታት በፊት በሩቅ ተመልክተው በጨለማ የምንኖር ደካሞች አድርገው ለቆጠሩን በህብረት በእውቀት ብርሃን የምንኖር ጽኑ መሆናችንን በአድዋ አስተምረናል ብለዋል። የኢፍድሪ የውጭ ጉዳይ ሚኒስትርም ለመላው የኢትዮጵያ ህዝቦች እንኳን ለ124ኛው የአድዋ የድል በዓል መታሰቢያ በሰላም አደረሳችሁ ሲል መልካም ምኞቱን ገልጿል። ዘገባው የኤፍቢሲ ነው። ኢትዮጵያ ታላቁን የኢትዮጵያ ህዳሴ ግድብ ውሃ መሙላት መጀመር እንደሌለባት ግብጽ አስጠነቀቀች። የግብጽ የውጭ ጉዳይ ሚኒስትር ሳሚህ ሹኩሪ ኢትዮጵያ ከግብጽ ጋር ከስምምነት ሳትደርስ ግድቡን ውሃ መሙላት መጀመር አትችልም ብለዋል። አንገሶማ አብርሃ ለበርካታ ዘመናት ሳይደፈር ዜማና ቅኔ ብቻ ሲቀኝለት የኖረው የአባይ ወንዝ ለህዝቦች ብርሃን ሊፈነጥቅ የመሰረተ ድንጋይ ሲቀመጥለት ከግብጽ በኩል የሚመጣውን መፍጨርጨርና ለግድቡ የሚያስፈልገው 4 ቢሊዮን የአሜሪካ ረብጣ ዶላር ለኢትዮጵያውያን ቀላል እንደማይሆን እየታወቀ ወደ ስራ ስለመገባቱና በወቅቱ የነበረው የሀገሪቱ አመራርም ህዝቡን ከጫፍ እስከ ጫፍ በማነሳሳት እንደሚቻል ያሳየበት ሁኔታ እጅግ አስገራሚ እንደነበር በርካታ የዘርፉ ተንታኞች ይናገራሉ። ኢትዮጵያውያን የአፍሪካው ግዙፍ ፕሮጀክት እውን እንዲሆንም ሀብታምና ደሃ ሳይል ህዝቡ ከሚበላውን ቀንሶ የሚያርሰውን በሬ ሳይቀር በድጋፍ መልክ ለግድቡ አበርክቷል። የኢትዮጵያ ታላቁ ህዳሴ ግድብ ግንባታ እስከ ቅርብ ዓመታት በነበረው አመርቂ የሥራ አፈጻጸም ከ65% በላይ ተገባዷል ሲል የኢትዮጵያ መንግስት ያምናል። ከባለፉት 2 ዓመታት ወዲህ ግን በግድቡ ከአመራሩ ጀምሮ የተሰራው የማጥላላት ሥራ በህዝቡ ተነሳሽነት ላይ ውሃ ስለመቸለሱ በተለያዩ ወቅቶች ከጣቢያችን ጋር ቆይታ ያደረጉ ምሁራንም ሲገልጹ ተስተውሏል። አሁን ላይ ደግሞ በእንቅርት ላይ ጆሮ ደግፍ እንዲሉ በግድቡ ዙሪያ እየተሰሙ ያሉ ዜናዎች ኢትዮጵያውያንን አስጨንቀዋል። በኢትዮጵያ ግብጽና ሱዳን መካከል ሲደረግ የነበረውን ውይይት ከቅርብ ዓመታት ወዲህ አቅጣጫውን ስቶ መና ስለመቅረቱ እየተነገረ ነው። ለግድቡ ግንባታ የሚሆን ብድር ሲባሉ በግብጽ ትዕዛዝ ፊታቸው አዝሮ የነበሩት እና አሜሪካና ዓለም አቀፍ የገንዘብ ተቋማት ወደ ድርድሩ በታዛቢነት በሚል ሽፋን በመግባት አሁን ላይ የግድቡ ፈላጭ ቆራጭ እየሆኑ ስለመምጣታቸውም እየተነገረ ነው። አሜሪካ ግድቡን ውሃ መሙላት የምትጀምሩት እኔ ያዘጋጀሁት ሰነድ ስትፈርሙ ብቻ ነው እያለች ነው። ይህንን የልብ ልብ የሰጣት የምትመስለው ካይሮም ታዲያ በኢትዮጵያ ላይ ጫናዎች ማሳረፍ ጀምራለች። የግብጹ የውጭ ጉዳይ ሚኒስትር ሳሚህ ሹኩሪ ከኢትዮጵያ ጋር በይፋ የቃላት ጦርነት ውስጥ ስለመግባታቸው የሚያሳዩ ዘገባዎችም ከወደ ካይሮ እየተሰሙ ይገኛሉ። ሰውየው ኢትዮጵያ በምንም ሁኔታ ከግብጽ ጋር ከስምምነት ሳትደርስ ግድቡን ውሃ መሙላት መጀመር እንደሌለባት ዛቻ ዘል መልእክታቸውን ለሚስ አልሃዲስ ለተባለ ጣቢያ በስልክ ገልጿል ሲል ኢጂፕት ኢንዲፔንደንት ዘግቦታል። የግብጽ መገናኛ ብዙሃኖችና የማህበራዊ ሚዲያ አክቲቪስቶች የሀገራቸውን ጠንካራ ሰራዊት በመተማመን የግብጽ መንግስት በኢትዮጵያ ላይ ወታደራዊ እርምጃ እንዲወስድም እየወተወቱ ስለመሆኑ ዘገባው አመላክቷል። ኢጂፕት በመጨረሻም ሰሜን ኮሪያ በአዲሱ የፈረንጆቹ ዓመት የመጀመሪያ የሆኑትን ሁለት አይነታቸው ያልተለየ ሚሳኤሎችን በመተኮስ ሙከራ ማድረጓን የደቡብ ኮሪያ ሰራዊት አስታወቀ። ሚሳኤሎቹ ከሰሜን ኮሪያ ምስራቃዊ የባህር ዳርቻ የምስራቅ ባህር ተብሎ ወደሚታወቀው የጃፓን ባህር ከመተኮሳቸው ውጪ በዝርዝር የታወቀ ነገር የለም። ሰሜን ኮሪያ ለ18 ወራት የሚሳኤል ሙከራ ከማድረግ ተቆጥባ ከቆየች በኋላ ባለፈው ዓመት ግንቦት ወር ላይ ነበር መልሳ የጀመረችው። ይህንንም ተከትሎ በርካታ ሙከራዎችን ማድረጓም ተነግሯል። ተጨማሪ የሚሳኤል ሙከራ የሚኖር ከሆነ በቅርበት እየተከታተለ እንደሆነና ለሁሉም ነገር ዝግጁ መሆኑን የደቡብ ኮሪያ ጠቅላይ ኢታማዦር ሹም ባወጣው መግለጫ አመልክቷል። ይህ የሚሳኤል ሙከራ የተደረገው ሰሜን ኮሪያ ተቃውሞዋን የገለጸችበትና አሜሪካና ደቡብ ኮሪያ ሊያደርጉት የነበረውን ወታደራዊ ልምምድ በኮሮና ቫይረስ ስጋት ምክንያት ለሌላ ጊዜ መተላለፉን ተከትሎ ነው። ሰሜን ኮሪያ ባለፈው የፈረንጆቹ ዓመት አሜሪካ ላይ ግፊት ለማሳደር በሚመስል ሁኔታ በርካታ የጦር መሳሪያ ሙከራዎችን አድርጋለች ሲል BBC Zagabwan. ተመልካቾቻችን ለዛሬ ያላችሁ ዜናዎች እነዚህን ይመስሉ ነበር። በድጋሚ እንኳን ለ124ኛው ለመላው ኢትዮጵያ ሕዝቦች ለ124ኛው የአድዋ ድል በዓል በሰላም አደረሰን። መልካም ምሽት።